ሰላም እንዴት ናችሁ? ናቲ አብርሃም ነኝ። ቀን ከሌት ከናቲ ጋር ነው። የሳምንቱን ዜናዎች ከኮሜዲ ጋር አዋስተን ይዘንላችሁ መተናል። ወደ ዜናዎቹ። ኢትዮጵያ ካላት አጠቃላይ የውሃ ሀብት ጥቅም ላይ እያዋለች ያለችው ከ3% ያልበለጠው ነው ተባለ። የምድር 70% ውሃ ነው የሚባለው አሁን ይገባኝ። አስባችሁታል? የቀረውን 97% ብንገድበው ምን ሊፈጠር እንደሚችል አስቡት። ግብጽ ራሷ በወንዝ ውስጥ ነው የምትፈጠፈጥም ይመስለኝ። እኔ የሚያሳዝነኝ የኢትዮጵያ ብሔራዊ ቡድን ነው። አባይን ገድቦ መብራት አግኝቶ ብሔራዊ ቡድናችንና ፕሪሚየር ሊጋችን በማታ በመብራት ይጫወታሉ ብሎ ይጠብቃል። ጭራሽ በፀሐይ ብርሃን መጫወት እንኳን አልቻሉ። እንግዲህ ይህንን ዜና ሰምታችሁ እንኳን የብሔራዊ ቡድናችንን ሜዳ ስሩልን፣ የስታዲየም መብራቱን ደግሞ ለአባይ ተውት። ከዚህ ዜና በመነሳት ከትንሽ ዓመት በኋላ ሀገራችን ውስጥ ከኮንዶሚኒየም ከቲክቶከር ቀጥሎ በብዛት የምናየው ግድብ መሆኑ የማይቀር ነው። ያድርግልን። ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። ሁለቱ ሀገራት የኒውክሌር ጦርነት ሊጀምሩ እንደሚችሉ ተሰግቷል። ይሄ እኮ ቅኔ ነው። አሁን ከዩክሬን ጋር የጀመርኩት በተዘዋዋሪ ከአሜሪካ ጋር ነው፣ አሁን ግን ቀጥታ ጀምራለሁ እያለች ነው። አደራ፣ ከጀመራችሁ እዛው በራሳችሁ ሜዳ ተዋጉ። እናንተ እኮ አታፍሩ። ስብሰባ አድርጋችሁ በድርድር በሰው ሜዳ እንዋጋ ብላችሁ ተስማሙ ይሆናል። እኛን አትንኩን እንጂ በጉጉት ነው የምንጠብቀው። በዚህ ሰዓት እንግዲህ የሚያጓጉን ነገሮች የአባይ ግድብ መጠናቀቅ፣ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ያለው የመልስ ጨዋታና የእናንተ ጦርነት ነው። ሳትዋጉ እኮ እየተዛዛታችሁ ፑቲን እንኳን ስንት የአሜሪካን ፕሬዚዳንት ቀያየረ። እናንተ ሳትዋጉ ታይዋን ጎረመሰች፣ እኛ አባይን ገደብን፣ ሰሜን ኮሪያ ማንንም አልሰማለች። እና ብታስቡበት ባይን። አታጓጉን። የእኛ ምኞት እንደሆነ ወጉ ደርሶን እናንተን ማደራደር ነው። የታንዛኒያዋ ፕሬዚዳንት ሳሚያ ሱሉሁ ሐሰን ቦርጫም የሆኑ የፖሊስ አባላት ክብደታቸውን እንዲቀንሱ ዳግም ስልጠና እንዲገቡ አዘዙ። እንደኔ ግን ትንሽ ይታሰብበት። አስቡት፣ አፍሪካ ከፖሊስ ጋር ያለው የጸፍ ፍቅር። በሳምንት ቢያንስ አንድ ቀን መንግስት ይዘጋል እና ይህ ህግ ሲፈጸም ወፍራም ፖሊስ ሊጠፋ ነው ማለት ነው። እኛ ደግሞ ጥሎብን ነገር ቀጠን ሲል አንፈራም። በእርግጥ ለፖሊስ ወሳኙ ነገር አስለቃስ ጭስ ቢሆንም ፖሊስ ወፈር ካላለ አስለቃስ ጭስ ራሱ ወርውሮ የሚያደርስ አይመስለኝም። ስለዚህ የታንዛኒያ ህዝብ፣ እያያችሁት ፖሊስ መፍራት ሳያቆምባችሁ ብታስቡበት ቆንጆ ነው። ጋናዊ ጎረምሳ በእንቅልፍ ልቡ መራቢያ አካሉን ቆርጦ ለከፍተኛ ጉዳት ተዳረገ። እንግዲህ ሰውየው እንደተናገረው ከሆነ በተቀመጠበት ወንበር ላይ እንቅልፍ ይጥለዋል። ከዛም በህልሙ ስጋ ሲቆርጥ ያያል። ከዛም የተፈጠረው እንግዲህ ተፈጠረ ማለት ነው። እንግዲህ ባካችሁ ወንዶች ኪችን አካባቢ እንቅልፍ አይውሰዳችሁ። ይሄ አልጋ ላይ እንደ መሽናት ቀላል አይመስለኝም። ስለዚህ ወንዶች ራሳችሁን ጠብቁ። ይሄንን ዜና ያያችሁ ወንዶች ለሳምንት እንቅልፍ ሊያስቸግራችሁ ይችላል፣ ቻሉት። የኬንያ ምርጫ ተከትሎ ብዙ ነገሮች እየተፈጠሩ ነው። በአንድ ምርጫ ጣቢያ የነበሩ የምርጫ አስፈጻሚ ህይወታቸው አልፎ ተገኝተዋል። ምርጫው ተያይዞ የኦዲንጋ ደጋፊዎች ደግሞ ረብሻ አስነስተዋል። በነገራችን ላይ አፍሪካ ውስጥ ምርጫ ሲደርስ ብቸኛ ደስ የሚለው ሰይጣን ነው። ህዝቡ እንደሆነ ምርጫ ሲደርስ እንደሚጨንቀው ምድር ስጠፋ ራሱ የሚጨንቀው አይመስለኝም። ፖሊስ እንደተናገረው ከሆነ ሟች ምርጫ አስፈጻሚ በአካል ላይ የተለያዩ የማሰቃየት ጥቃቶች እንደተፈጸሙበት ማረጋገጡንም ገልጿል። እውነት ለመናገር ምርጫ እኮ ዲሞክራሲ ነበር ስንማር። ሌላው ማወቅ ያለብን በምርጫ ድምፅ እንጂ ደም እኮ አይደለም የሚሰጠው። እውነቴን ነው። ምርጫ በተካሄደ ቁጥር ሰው መሞት አይሰለቸንም እንዴ? አሁን እኮ ከምርጫ ውጤት በላይ ብጥብጡን ነው ሰው የሚጠብቀው። የሚገርመው እኮ ይሄኔ ያልመረጠው ነው ሰልፍ እየወጣ የሚበጠብጠው። ለማንኛውም የኬንያ ምርጫ የ50 ዓመቱ ዊሊያም ሩቶ ለአምስተኛ ጊዜ የተወዳደሩበት ራይላ ኦዲንጋን በማሸነፍ ስልጣን ይዘዋል። ለአምስተኛ ጊዜ መሸነፍ ግን ከባድ ነው ስሜቱ። በእሳቸውም መፍረድ ከባድ ነው። የሩሲያ ዜጎች በፕሬዚዳንት ቭላድሚር ፑቲን ላይ ያላቸው መተማመን መጨመሩ ተገለጸ። በዚህም መሰረት ጥናት ከተደረገባቸው ሰዎች መካከል 81.3 የሚሆኑት በፑቲን ላይ እምነት አላቸው። በነገራችን ላይ በጦርነት እያሸነፈች ያለች ሀገር መሪን እንኳን ህዝቡ ተመድ ራሱ የሚተማመንባት ነው ይመስለኝ። ለነገሩ ፑቲን በግማሽ ዓመት ውስጥ ፊቱ ላይ የ10 ዓመት ለውጥ እየታየ ሩሲያን መርቶ ባይተማመኑበት ለዘለንስኪ ነው እጁን የሚሰጠው። በፑቲን ላይ ያልተማመኑት 19%ዎቹ ራሳቸው እስር ቤት ከመግባታቸው በፊት እድል ቢሰጣቸው ሀሳብ የሚቀይሩ ይመስለኛል። ፑቲን ግን ይመቸው፣
ሌላው ዓለም ባይተማመንበት እንኳን ሩሲያውያን ይተማመኑበታል። ፑቲን በሩሲያውያን ይተማመናል ብዬ ግን አላስይዘም አይመስለኝም። ያ ቻይና መንግስት ታይዋን ወደ ሀገሪቱ የምትቀላቀልበትን እቅድ ይፋ አደረገ። ቻይና ግን ቀድማ የሰው አምሮ ላይ ልትሰራ ካልሆነ ታይዋንን ለመቀላቀል እኮ በቻይና ቲቪ መግለጫ ማውጣት ብቻ ነው የሚጠበቅባት። በእርግጥ ድንገት ከሆነ የታይዋን ባለስልጣናት በድንጋጤ አንድ ነገር መሆናቸው አይቀርም። ግን እሱም ቢሆን ግን ሌላኛው የቻይና እቅድ ስለሚሆን ችግር አይኖረውም። አረ እንዲያውም በአንድ ድንጋይ ሁለት ወፍ ነው የሚሆንላት። በጣም የሚገርመኝ ግን የሀያላን ሀገራት ዲፎልት ሴቲንግ ይሉኝታ ቢስነት ነው እንዴ? አንዳንዴ ግን ታላላቆቹ ሀገራት ታይዋንን ትገዛላችሁ፣ ዩክሬንን የሚገዛለ፣ ሶሪያም አለች መልሶ ግንባታው ካልከበዳችሁ የሚባባሉ ሁሉ ነው ይመስለኝ። መቼም በዚህ መንገድ ቀብድ ያልተቀበለ ሀገር እንዲህ በግድ ሀገር አይናጠቅም ብዬ እኮ ነው። ለማንኛውም 10-10 ሀገር የመጠቅለል ሀሳባቸውን ከግብ ሳያደርሱ ዓለምን በመጠቅለል ፈጣሪ ቅደማቸውና ያኔ ያፍራሉ ብዬ ተስፋ አደርጋለሁ። ካይኒ ዌስት አለባበሶቹና የልብስ ዲዛይኖቹ ቤት የሌላቸው ሰዎች በሚለብሱት አለባበስ የተመረኮዘና የእነሱን አለባበስ መሰረት ያደረገ ነው ብሏል። ስለዚህ የቀድሞ ሚስቱ ኪም አለባበሶቿ ደግሞ ልብስ ያለበሱ ሰዎችን መሰረት ያደረገ አለባበስ ነው ማለት ነው። እንደዛ ከሆነ ደግሞ ገንዘቡንም ቤቱንም ጥሎ ለምን እነሱን በአካልም በመንፈስም አይመስል? የእሱ አለባበስ መሰረት አድርጎ የሚለብስ ሰው የሚኖር ከሆነ ደግሞ በተዘዋዋሪ በአሜሪካ ውስጥ ቤት የሌላቸው ሰዎች አለባበስ እየለበሰ ነው የሚገኘው ማለት ነው። ካይኒ ዌስት ራስን ሁን ብሎ የሚመክረው ሰው ያስፈልገዋል። ይህ እኮ እንዴት ከድሃ ሀገራት ጥሬ ዕቃ እየተዘረፈ ተመልሶ ለድሃ ሀገራት የሚሸጠውን ምርት ለማስመልከት ጥሩ ምሳሌ መሆን ይችላል። ልብ ላለ ሁሉም ነገር ምሳሌ ነው። የቻይና የኢንተርኔት ኩባንያዎች መረጃቸውን ለመንግስት አሳልፈው እየሰጡ ነው ተባለ። ዜናው ግን የቻይና ኩባንያዎች ለቻይና መንግስት አሳልፈው አልሰጠም ያሉ ነው የሚመስለው። ለነገሩ የአመፅ ዜና ለምደን ነው? ምን አማራጭ አላቸው መንግስት ስጡ ካላቸው? በታይዋን የከፉት ቻይና ዱቄት ነበር የምታደርጋቸው። እንግዲህ ቻትህን መንግስት እያነበበ ነው እና የቻይና ህዝብ ተጠንቀቀ ቻት እንድታደርግ የሚል አክቲቪስትም አይጠፋ። ለነገሩ አንድ የተመታ ሀከር ሚስጥርህን ከሚበረብረው መንግስት ቢበረብረው የሚከፋ የቻይና ህዝብ ይኖራል ብለን አናስብም። አሊባባን የቲክቶክ ጨምሮ መረጃቸውን ለመንግስት በዚህ ሳምንት አጋርተዋል። አሁን ቲክቶክ ላይ ምን አገኛለሁ ብሎ ነው የቻይና መንግስት የበረበረው? ቲክቶክም መረጃህን ስጥ ሲባል እንደ ፌስቡክ እና ትዊተር የበጥባጭነት ስሜት ይሰማ ይሆናል። አሁን ሳፋሪኮም ሲመጣ እኛም እንደዚህ ማለት ወጉ ይደርሰናል። እንግዲህ ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። ሁለቱም ሀገራት የኒውክለር ጦርነት ሊጀምሩ እንደሚችሉም ተሰግቷል። በዚህ ላይ ማብራሪያ እንዲሰጠን ደግሞ ወንጀለኛው ናቲን ጠርተነዋል። ማለት ለሽምግልና እንዲ ጠራችሁኝ? እኔ እንደዚህ አይነት ነገር አልችልበትም። ሯጩ ላኩት። ሯጩ ማን ነው? አሁን እኮ ሽልማቱ መሬት ነው ሲባል ሁሉም ሯጭ ለመሆን ነው የሚያስበው፣ ወይ ደግሞ ሯጭ መሆን ነው የሚፈልገው። እውነትሽን ነው? ሽልማቱ መሬት ነው? ማረሚያ ቤቱን ወክዬ ታዲያ በመቶ ሜትር እኔ ለምን አልወዳደርም? ያው አንተ እንድትሮጥ የግዴታ ፖሊስ አጠገብ መኖር አለበት። ስለዚህ መሬቱ ደግሞ ለፖሊሱ እንጂ ለአንተ አይገባህም። እንዳንቺ አይነት ሰው ገድዬ ነው የተፈረደብኝ። አሁን ይሄ ጥፋት ነው? ስለ ራሽያና አሜሪካ እንነጋገር። ሩሲያ ከአሜሪካ ጋር ጦርነት ልትጀምር ነው። የት እስር ቤት ነው የታሰሩት? ወይኔ በቃ ወንጀለኛው ናቲ የለም ብለው ይፈነጫሉ አይደለ? ናቲ፣ ሩሲያና አሜሪካ ሀገራት ናቸው። አሜሪካ ማለት ደግሞ ትልቁ ኢኮኖሚ ያላት ሀገር ስትሆን፣ ሩሲያ ደግሞ ለእኔ አሜሪካ ልትነግሪኝ ነው? እኔ የወንጀለኞች ቅጽል ስም መስሎኝ ነው። ዘፋኞችን የመድረክ ስም እንዳላቸው ወይም ደግሞ ሲያገቡ ሚስቶች የዳቦ ስም እንዳላቸው ይሄ እስር ቤት እንደምንሰጣጥ አይነት ስም መስሎኝ ነው። ያንተ ቅጽል ስም ማን ነው? የኔ ድራጎኑ ነው። ካፉ እሳት የሚተፋው ድራጎን። ካፍ እሳት እንደምትተፋ እያየን ነው፣ ግን እንደ ወንጀለኛ ሳይሆን እንደ አሮጊት ነው። እንደ አንቺ አይነት ሰው እንደገደልኩ ነግሬሻለሁ አይደለ? ድራጎኑ ለምን እንደተባልኩ ታውቂያለሽ? ግን እንደ ዳይኖሰር ከሞትኩ በኋላ ወንጀሉን የሚደግመው ሰው የለም። በመጥፋት ላይ ያለ ብርቅዬ ወንጀለኛ ነኝ። ተጠቀሙብኝ። እና ሁለቱ ሀገራት ግጭታቸውን ወደ ኒውክለር የሚቀይሩት ይመስልሃል? እኔ ምን አገባኝ? የሞት ፍርድ ተፈርዶብኛል። በኒውክለር ሞትኩ፣ በምንም ሞትኩ፣ ሞትኩ ነው፣ ሞት ሞት ነው።
ሁለቱ ሀገራት ጦርነት ከጀመሩ ምንም ነገር አይኖርም እኮ የሚያሳስብህ የለም ቤተሰብ ነበረች ግን እንዳንቺ ስትፈጣጥንብኝ በጊዜ ላቋት ወደ ቤተሰቧ ነው አይ አንድ ላይ አድርጌ ወደ አምላካቸው ላቋቸው አሁን ላይ በኒኩለር ማስፈራሪያ እያደረጉ ነው በዚህ ያልታጠቁ ሀገራት የገፈቱ ቀማሽ ነው የሚሆኑት እኮ አፍሪካኖች ያናል ስጋት አይግባችሁ እኔ ስላለሁ ከኔ ጋር ማንንም መጋጨት ስለማይፈልግ የጅል ስራ ይሰሩ ከአሜሪካ ጋር ቀጥታ ጦርነት ጀምራለሁ ነው ያለችው ቀጥታ ማለት ምን ማለት ነው ቀጥታ ማለት የወንድ ማለት ነው ተዘዋዋሪ ደግሞ ማለት አንቺ ፍቅር ይዞሽ ፍቅረኛሽን ለማስረዳት የምትሞክሪበት መንገድ ማለት ነው ወንጀለኛው ናት ለዛሬ ይበቃናል ማን ማንንም በቃ ብሎ የሚያስቆመኝ ሰው አይደለሁ ቀጥላለሁ ከወንጀለኛው ናቲ ጋር የነበረን ቆይታ ይሄንን ይመስል ነበር ቻው